بس انت بس انت وعليكم السلام ورحمة الله وبركاته. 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 وعليكم السلام ورحمة እንዴ ከንጫጩት ገስቶ አሳድጎ ለማሸት ምን ምን እንደሆነ ያስፈልገው እንግዲህ ያው ሙበይን ያንዲ ከንጫጩት አሳድጎ ወደ አሳድጎ ለማሰራጨት መጀመሪያ ምቹ ቦታ ላይ የቤት ያስፈልጋል በምታጋ ስፋት ይደረጋል ከዛ በኋላ ሰጋቱራ ከእንጨት መሰንጠቂያ ቦታ ሰጋቱራ ተሰበሰበና እዛ ላይ ታነጥፋለ ከዛ በኋላ የምግብ መመገቢያ እቃና የውሃ ማጠጫ እቃዎችን ታደራጃለ እንደምታዩ ያው ምግብ እቃዎች መመገቢያና የውሃ ማጠጫ እቃዎችን ለማንጠልጠያ እንዲያመች በዚህ በምታዩ መልክ ቆጥ ትሰራና ታንጠለጥላለ ማለት ነው አሁን ጫጩቶችን ለማስገባት ያለው ዝግጅት አጠናቃል ማለት ነው ከዛ በኋላ ጫጩቶች ይገባሉ አንተ ምን ጊዜም ከውጭ ወደ ጫጩቶ በሚገባ ጊዜ ፎርማሊንም እየረገጥ መንቀሳቀስ አለብህ የምግብ ማደራጃ ክፍልም እንደዚሁ ምግብ ያዘ ማነው ማስቀመጫ ክፍል ሊኖር ይገባል ከዛ ምግቡን እያመጣ በእነዚህ እቃዎች ውስጥ እያስገባ ትመግባቸዋለ ማለት ነው እሺ እድሪስ ከዚህ በተጨማሪ ሌላ ምንድን ነው የሚያስፈልገው እሺ ሞባይል እንኳን አስተዋወስከኝ ያው በተጨማሪ ያሰብ ነገሮች አምፖል ያስፈልጋል እንደገና ደጅ ላይ የሚታጠር ሽቦ ያስፈልጋል እና መመገቢያና ውሃ መጠጫ የተለያዩ ነገሮች ናቸው እሺ እድሪስ ለመሆኑ ጫጩትን ከየት ነው የምታገኛቸው እነዚህን ጫጩቶች ለማግኘት ከጉቡሬ ጫጩት መፈልፈያና ማሰራጫ ጣቢያ አለ ከዛ ነው ለእኛ የሚቀርብልን ማንኛውም አርሶ አደር ደግሞ ይህንን ጥያቄ ካቀረበ ማቅረብ ይቻላል ወይንም ደግሞ በወረዳችን የወረዳችን ባለሙያዎች ጠይቆ መረዳት ይችላል እሺ እንግዲህ አምፖሎቹ ለምንድን ነው የሚጠቅሙት ይህ ሙበይን ያው ለጠየቀኝ ጥያቄ መልስ ለመስጠት የአምፖሎቹ ጥቅም ሁለት ጥቅም ለጫጩቶች ይሰጣሉ ሁለተኛ ብርሃን ይሰጣል ማታም ጫጩቶቹ መመገብ ስላለባቸው ማለት ነው ሁለተኛ ደግሞ እንደገና ሙቀት ከዚህ አምፖል ማግኘት መቻል አለባቸው ማለት ነው አንድ አምፖል 200 ሻማ ጉልበት ያለው ቢሆን ይመረጣል ለ200 ሻማ ለ100 ጫጩቶች 2 ሻማ መድረስ ስላለበት ነው እሺ ማጠጫና መመገቢያ ባይገዛ በአካባቢ እቃ ወይም ዝም ብለን በመሬቱ በትንን ብሰጣቸው ምን ችግር አለ ቁጭ በልና ሙበይን ላስረዳ እሺ ልክ አንተ እንዳልከው በብተና ቢሰጥ ወይም በሆነ በገን ነገር ውሃ ቢሰጣቸው መጀመሪያ ሰጋቱራ ይነጠፋል ብዬ ያለ ይሄ መኖ በብተና ከሰጠ እዛ ሰጋቱራ ውስጥ ተበትኖ ይቀራል እንደገና ከኩሳቸው ጋር ተደበላልቆ ሌላ ችግር ይፈጥራል ስለዚህ ቢክነት ያስከትላል ማለት ነው ውሃው ደግሞ ይፈሳል ከፈሰሰ ደግሞ ውሃው ባክቴሪያ እንዲራባ ምቹ ሁኔታ ስለሚፈጥር ጫጩቶችህ ያንተ አይደሉም ማለት ነው
እሺ ኢድሪስ አምፖል የሚጠቅመው ማብራት ሲኖር ነው ማብራት በሌለ ሰዓት እነዚህ ጫጭቶች ሙቀትን ከምንድነው የሚያገኙት እንዴት ነው የምትጠቀመው ለከ ነው ወይን ያጋጣራ አካባቢ በተለይ ማብራት ያልተዛረሰበት አካባቢ ከሆነ ብራንድ ማግኘት ያ ባትሪ የጅ ባትሪ መጠቀም ይቻላል ሙቀቱን ግን ለጫጭቶቹ ለመስጠት ከሰል ማንደድ በሶስት በአራት ምድጃ ከሰል ማንደድ ያስፈልጋል እሺ ጥሩ ከገቡ ስንት ቀን ሆናቸው ከገቡ ቀን ጀምሮስ ስንቴ ክትባት ተሰጣቸው ክትባት ሶስት ጊዜ ይሰጣቸዋል ለምሳሌ አሁን ጥር አምስት ነው የገቡት ልክ በሰባተኛ ቀናቸው በውሃ ተበጥብጦ የሚሰጥ ክትባት ይደረግላቸዋል እንደገና አሁንም በ21ኛ ቀን በድጋሚ ተበጥብጦ የሚሰጥ ክትባት ይሰጣቸዋል ለመጨረሻ ጊዜ ወደ አርሶ አደሩ ከመሄዳቸው በፊት እዛ ከሄዱ በኋላ የሚያጋጥማቸውን በሽታ ለመከላከል በመርፌ ለእያንዳንዳቸው ክትባት ይሰጣቸዋል ቢያንስ በ28 ቀናቸው ማለት ነው የሚወጡት ደግሞ ወደ አርሶ አደሩ እጅ የሚገቡት ከ45 እስከ 48 ቀን ባለው ጊዜ ውስጥ ነው እስቲ ስለ አመጋገባቸው ንገረኝ ጥሩ ጥያቄ ነው ያነሳው ሙበይን አንድ ጫጩት ከገባችበት ዕለት እስከ ሰባተኛው ቀን ድረስ ከ6 እስከ 7 ግራም መመገብ አለባት ከሰባተኛው እስከ 12ኛው ቀን ደግሞ 12 ግራም መመገብ አለባት እስከምትወጣበት 45ኛው ቀን ድረስ ግን 1.5 ኪሎ ግራም መመገብ አለባት እሺ ኢድሪስ የቤቱን አሰራር በተመለከተ እንዴት እንደሚሰራ ብነግረኝ ሁለት ደግሞ ጫጩቶቹ በማንኛውም ቤት ማሳደግ ይቻላል በቆርቆሮ ቤትና በሳር ቤት ወይስ በቆርቆሮ ቤት ብቻ ነው ማሳደግ ይቻላል አው በማንኛውም ቤት መስራት ይቻላል የተሻለ ሊሆን የሚችለው ግን ትንሽ ቆርቆሮ ቤት ቢሆን ይመረጣል እና የቤቱ አሰራር ግንባሩ ጧት ፀሐይ የሚገኝበት ፊት ለፊት ወደ ምስራቅ ሆኖ ቢሆን ይመረጣል እንደገና ወደ ማምሻ ደግሞ ፀሐይ ስትጠልቅ በጀርባ በኩል መስኮት ያለው መስኮት የፀሐይ ብርሃን እንዲያገኝ ንጹህ አየር እንዲገባላቸው ሊያመች በሚችል መልኩ የተሰራ ቤት ቢሆን ጥሩ ነው ሳር ቤትም ይሆናል ምንም ችግር የለውም በተጨማሪም ቤቱ ኮርኒስ ቢኖረው ጥሩ ነው የተለያየ ቀዳዳ ንፋስ መጥፎ አየር እንዳያስገባ ደግሞ የተለሰነ ቢሆንና ኮርኒስ ያለው ቤት ቢሆን ሙቀት ከፍተኛ ሙቀት ለዶሮቹ ለማቅረብ ያመቻል እሺ ድሪስ ጥሩ ይህንን ሽቦ በር ላይ የሚያየው ሽቦ ጥቅሙን ንገረኝና እንደገና ጫጩቶቹ መኖ ኬዝ ነው የሚያገኙት አዎ ጥሩ ጥያቄ ነው ይህ ሽቦ አስፈላጊ የሆኑበት ምክንያት አንደኛ ጫጩቶቹ ከ15 እስከ 20 ቀን ባለው ጊዜ ውስጥ ውጭ ወጥተው መናፈስና ብርሃን አየር ንጹህ አየር ማግኘት ስላለባቸው የሽቦ መታጠቅ አስፈላጊ ነው መኖ ላልከኝ ደግሞ መኖ ከጫጩቶቹ ጋር ከጉቡሬ ከጫጩት መፈልፊያ ጣቢያ አብሮ ይመጣል ያለ መኖ ብቻ አይደለም ቅድመ ጠየቀኝ ጥያቄ ነበረ ክትባት ይደረግላቸዋል ወይ ብለህ ጠይቀኝ ነበር አሁን እንደሚደረግ ነገር ያለው የዚህም የክትባት መድኃኒት አብሮ ከጫጩቶቹ ጋር አንዴ በምትከፍለው ዋጋ አብሮ ነው የሚመጣለ ወለል ላይ ተነጥፎ የምታየው ነገር ሰጋቱራ ነው ሰጋቱራ ደግሞ ከአናጺ ቤቶች ወይም ከእንጨት መሰንጠቂያ ቤቶች ማግኘት ትችላለህ ዋጋው በጣም ቀላል ነው እንደዚሁም ደግሞ የዶሮቹን ኩስ ዶሮቹ የሚጥሉትን ኩስ ያዋህዳል እንዳይጨማለቅ ይከላከላል ማለት ነው እሺ ሰጋቱራ ከእንጨት ቤት እንደመጣ ነው ወለሉ ላይ የምናረጋው ወይስ እንዴት ነው ወይ አቆይተን ነው እንትን የምንለው ሰጋቱራው ከእንጨት ቤት እንደመጣ ዝም ብሎ ተነጥፎ ጫጩቶቹ እንዲገቡ አይደረግም ጫጩቶቹ ከመግባታቸው ከሶስት እስከ አምስት ቀን ቀደም ብለህ ፎርማሊን ተረጭቶበት መቆየት አለበት ይህ ፎርማሊን ደግሞ የሚረጨው ለምን መሰለህ ከሰጋቱራው ጋር አብሮ የሚመጡ ባክቴሪያዎችና በሽታ አምጪ ተዋሲያን ስለሚኖሩ እነዛን ለማጥፋት ነው እነዛን ለመግደል ነው እሺ ኢድሪስ የውሃ አሰጣጥን ልነግረኝ ትችላለህ በጣም አስፈላጊው ነገር ደግሞ ውሃን በበቂ መጠን 24 ሰዓት ባልተቋረጠ ሁኔታ ውሃ ማቅረብ አለበት ውሃው ደግሞ በጣም ንጹህ መሆን አለበት ከውሃ ወለድ በሽታ የጠራ መሆን አለበት እቃውን ደግሞ ውሃውን ጨርሰው ውሃ አዲስ ውሃ በተካ ቁጥር በደንብ አድርገህ ማጠብና ማጽዳት አለበት ውሃውን እንደቀዳን ነው የምንሰጣቸው ውሃ እንደቀዳን አይደለም የምንሰጣቸው ከመጡበት ቀን ጀምሮ እስከ ሰባተኛው ቀን ለብ አድርገን መስጠት አለብን በተለይ ደግሞ በመጀመሪያው ቀን ሲመጡ 1 ኪሎ ስኳር
ጨመረን በጥብጥን መስጠት አለብን ይሄ ስኳር ደግሞ የምግብ ፍላጎታቸው እንዲከፈት ያደርጋል ይሄንን ከሰጠን ዋው ከሰጠን በኋላ በተለይ በመጀመሪያው ቀን ከ30 ደቂቃ በኋላ ነው መኖ መስጠት ያለብን ዋው ማሞቅ አስፈልግበት ምክንያት ከዋው ጋር የሚመጡ ውሃ ወለድ ባክቴሪያዎች አብሮ ስለሚመጡ እነሱን ለማስወገድ ነው አመሰግናለሁ ኢድሪስ በደንበር ጋር ሳይታኛል ቀድም ሲገባ ረጠግባ ብለህ ያልከኝ ነገር ምንድነው ጥቅሙን ንገረኝ እስቲ አዎ ቀድም ሲገባ ረጠን ይገባ ያልኩ መዳኒት ፎርማሊን ይባላል ይህ ፎርማሊን ካንተ ጫማ ከየተኛው ቦታ የዞርክ ስለመጣ ካንተ ጫማ ተከትሎ የሚመጡ ባክቴሪያዎችንና በጫጩቶቹ ላይ አደጋ ሊፈጥሩ የሚችሉ ተዋሲያንን ገድለ ወደ ማሳደጊያው ክፍል እንድትገባ ነው እሺ እንግዲህ በማህበር ተደራጅታችሁ ነው የሚሰሩት የአንድ ቀን ጫጩትን ስንት ዙር አስገባችሁ ምን ያህል ጥቅም አገኛችሁ አዎ አሁን ይሄ ጫጩቶቹን ማስገባት የጀመርነው ያው ከመጀመሪያው ዙር ጀምረን አሁን አራተኛ ዙር ላይ ነው ያለነው በመጀመሪያው ዙር በአንደኛው ዙር ሽያጭ 17000 ብር ጥቅም አግኝተናል ያው አራተኛ ድረስ ያለውን ደግሞ አንተ አስልተ ማድረስ ትችላለህ እሺ እድሪስ እንግዲህ ብዙ አላፋው ከመጨረሻ ጥያቄ ልጠይቅህና እነዚህን እቃዎች የት ነው ያገኘሃቸው ሁለት ደግሞ አንድ አርሶ አደር ልስራ ቢል እነዚህን እቃ የት ነው የሚያገኘው እንደገና አንተ ስልጠና ይህንን አግኝተሃል ወይስ እንዴት ነው አንተ ይህንን ተሞክሮ እንትን ልታስፋፋ የቻልከው አዎ እቃዎቹን በቀላሉ ከኛ ከወረዳችን ከሌራ ማለት ነው ማግኘት ይቻላል መሸጫ ሱቆች አሉ ወይም ደግሞ የበለጠ ማብራሪያ ለማግኘት የወረዳ ባለሙያዎችን መጠየቅ ይቻላል ስራው በጣም ከባድ አይደለም በእውነቱ ስራው ቀላል ነው እኔ ወደ ስራው ሲገባ ከወረዳ ግብርና ባለሙያዎች የተወሰነ ስልጠና ወስጃለሁ ከዛ በኋላ ስራው በጣም የሚከብድ ስላልሆነ በራሴ ስራውን ልሰራ ችያለሁ እና በየቀኑ የጫጩቶቹን ችግር እያየ አቅርቦታቸው ያስተካከልኩ ማየት ይችላል ማንኛውም አርሶ አደር ደግሞ አሁን አንተ እየጠየቀኝ በሰጠሁ መልስ መነሻ አድርጎ ወደ ስራው ቢገባ በቀላሉ ይሰራል ብዬ ነው የምገምተው
እሺ እድሪስ በጣም ነው ማመሰግነው እንግዲህ ለኔ ጫጩት ትሸጥልኛለህ እንዴ አዎ ያው አላማችንም እኮ ጫጩቱን አመርተን ለአርሶ አደር ለመሸጥ ነው ላንተ ምሸጥልናል ነገር ግን ልክ 45 ቀን ሲሞላቸው እንጂ ከዛ በፊት መሸጥ ተገቢ አይደለም ምክንያቱም ውጭ ሲወጡ ያለውን ያየሩ ሁኔታ መቋቋም ስለሚችሉ 45 ቀን መቆየት አለባቸው እስከዛ በዛ ቀን መጣ እንደሌላ አርሶ አደር ተመዝግበው መከፈያ አድርገው መውሰድ ይችላል Thank you.